ሰላም ጤና ይስጥልኝ ውድ ተመልካቾቻችን እንደምን አላችሁ ሰላማችሁ ይብዛልን ትላንትና በተፈጠረው ክስተት ያው አንዳንድ ነገር ልንላችሁ ነው የመጣ ነው በመጀመሪያ ላይ እኔ ከቡታጀራ ቻሃ ወይንም እጃ የሚባል ወረዳ ገጠር ነው ውሃ የሌለበት ሀገር ነውና ያንን ውሃ ለማሰራት ትንሽ ማገሩም ለማስቀኘት በጣም ደስ የሚል ሀገር ነው ሳር ቤቱ እርጥበቱ ምናምን አረንጓዴነቱ ያምራልና ያንን ለማስጎብኘት ጉራጌን ሀገር ለማሳየት ነበር ይዣቸው የሄድኩት ታዲያ ያው መንገዱን ማሚም አያውቀውም ያው እኔ ይዣቸው የሄድኩት ከቡታጀራ በኩል የሚያስኬደው የዘቢዳር ተራራ አስፋልት ነው ይሄ ዘቢዳር ተራራ ግን የሱ መኪና የሚሄድበት መንገድ አልነበረም ምክንያቱም ታውቁታላችሁ ጎግል ላይ ሰርች ካረጋችሁ ተራራው ታውቃላችሁ ብዙ ሰው ሞቷል አንደኛ ሁለተኛ ፍቃድ ያልተሰጠው መንገድ ነው የመጀመሪያ ጊዜ ይህ መስመር ተጨርሶ ሲያልቅ መንግስታቶች መጥተው ሲመርቁት መኪናው ገደል ገባ የመጀመሪያው ሶስት ባለ ስልጣን ጭኗል እና ይሄ መንግስት ይሄ መንገድ አልመርቅም ብለው ኤክስ አርገውበት ነው ለህዝብ አደጋ ለሰው ልጅ አደጋ የሚጥል መንገድ ነው በማለት ነው የሄዱት ማለት ነው ያልተመረቀ አስፋልት ነው ያው መኪናዎች ትልልቅ መኪናዎች ስለሚሄዱበት የማሚ መኪና ይሄዳል የሚል አስፋልት ስለሆነ ሐሳብ ይዤ ነው እንጂ ዳገቱ መኪናውን የደረሰብን ችግር ያደርሳል ብዬ አንድም ሐሳብ አልነበረንም ሌላው ደግሞ መሽቶ ነበረ ብቻ ያስፈራ ነበር የነበርንበት ሁኔታ ስለ መኪናው የተፈጠረው ነገር ደግሞ ማሜ ቢናገር ጥሩ ነው ከኔ ይበልጥ ሰላም አለይኩም ወራህመቱላሂ ወበረካቱ ውድነት ተከበራችሁ የቻናል የተመልካቾች የቻናላችን የሁሉም በሁሉም ስለሚለቀ እና ምንድነው ባጭሩ የተፈጠረው ነገር መንገዱ በጣም ከባድ የሚባል ነው አደገኛ ቀበት አደገኛ ቁልቁለት ጠመዝማዛ ያለበት ነው ሱም አይደለም የበገረን ግን እንዳለችው የዘቢደርን ተራራ ከወጣን በኋላ ለክ ስንጨርስ አቀበቱን አግድመቱን እንደጀመረን ወይም ደግሞ በአገና ልንደርስ ስንል መሪ እንብ ያለ በቃ ልታዘዛለ እሱ ነው እንጂ የሚያዘን እኛ አናዘው መሪው የመኪናው መሪ ማለት ነው እንደዚህ ጭራሽ ፍሬን ይዤ መሪው እንዲና እንዲ ማረግ አልቻልኩም ነዳጅ ሰጠት ይያረኩኝ የተወሰነ ቦታ ለማያዝ ሞከረን በዛ ሰዓት ፍሬን ያስኩኝ ማለት خلاص ተገለበጥን ማለት ነው ከፈለገ ቁልቁለት ከሆነ ቀጥታ ነው የሚሄደው አቀበትም ከሆነ ቀጥታ አግድመትም ከሆነ ጠመዝማዛም ከሆነ ቀጥታ ዝም ብሎ ነው የሚሸመጥዘው ምክንያቱም ደርቋል በቃ አይታዘዝም እንደዚህም አይልም አይሽከረከረም ሙሉ ለሙሉ ደረቀ ማለት ነው እሱ የሆነበት ምክንያት ምንድነው የዘይት የመሪ ዘይት ማስተላለፊያው ቱቦ ተቆርጧል የደረቀበት ምክንያት ምንድነው አንደኛ ይሄ የቱቦው መቆረጥ ዘይቱ ወደ ውጭ ሲወጣ ሙሉ ለሙሉ መሪው ደረቀ ማለት አይታዘዝም ወዲህም አይልም ምንም ነገር የለም እሱ በፈለገበት ብቻ መበጣጠስ ነው ማለት ነው ምክንያቱም እንደዛ ሲሆን ነው አንደኛ መኪና የሚገለበጠው የመሪ አለመታዘዝ ችግር ነው የመጀመሪያው ከዛ ደግሞ ምንድነው ፍሬን መበጠስ እነዚህ ነገሮች ናቸው ለመኪና አደጋ አስከፊ አደጋ የሚጥሉት ማለት ነው እኛ ደግሞ በሰዓቱ ፖስት በመናደርግበት ሰዓት መኪናውን አላቆም ነው ኦሬዲ አቀበት እየፈለግን ነው ቢያንስ እንኳን እነሱ እንዳይጨነቁ ብዬ መሪው አልታዘዝም ካለይ በኋላ በትግል ቢያንስ 1-2 ኪሎ ሜትር ይጃለሁ በትግል ማለት ነው ደግነቱ ማታ ነው እንስሳትም የለም ልጅም የለም ምንም የለም ቀጥ ብሎ ይሄዳል ማለት ነው ከዛ በኋላ ከሄደ በኋላ ቁሞ እንኳን ቀስ አድርገን ኢቭን ስናስነሳው እንኳን መዞር አይችልም ምናልባት መካኒኮች ምናምን ይሄን ቪዲዮ ሰጣው ችግሩ ሊገባችሁ ይችላል ልትረዱት ይችላል ከዛ ልክ መኪናው ላይ የተፈጠረው ይሄ ነው ጫካ ነው ማናቀው ሀገር ነው መንገዱን አይተነው አናቀም መኪና መሪም ቢብሏል በዚህ ሰዓት ላይ የሚፈጠረውን እናንተ ላይ አእምሯችሁ ላይ ሊከሰት የሚችለውን ማሰብና መገመት አይከብዳችሁም ብያስባለሁ እስኪ ወንድሞቼና እህታችን ትጨምርና ምላው ይኖራል ደግሞ ስለሌላ
السلام عليكم ورحمة الله وبركاته. ودي أتكبر على شو بيشان على شو تملك شوتش. قديا لم تناقروا ليش مامي تناقروا ثال. منهم يا وكي علوس نقرأ توش ونا توي هنا. مامي دوم دبكوني يعني إني دامي كم نك أسبوع الله بدام بزو. أكابة توشين مريو يسجعرو كسي أنا بس يدي نبرو. دومينيا خاله هنا سنوارا سنجوات نامي نبرة. منو سلام ما نك مارسنا سلام كي نامو نامي نك ونا كريلم. Mami kawan aku nu kaki tu nu yenaga itu cakap nak apa? Ini kawan aku nu memang bersalam apa? Walau betul mas kisah tu, ikan ni memang tahu ini demo ni. Jika tak cemerlang, mami kaki walau siul uradu ada mana? Even motor mula marah agak tu nama wakara. Kaza buhalar. Kaza buhalar ini tu sana dom tenis negaru cintun jalur itu. Jadi ni jadi nama marah mendengar. Doa dergulum loh, melat tafun. Mula mula dah muntahan dan ni, network aisyah. Mula mula kan hasab cincin dan ni gel sama lah. Network hello, pelikal. Serka cincin even yang berusaha cincin tafthal, sujuk na ber, di mana di, sehera network. Walau seraraun screen lay, mas melakukan cara. Nampak tu dalam tempat katus loh, betam mias cincin kena. Masa leh semua mas semua. Nampak kalah. النعم بزيوله بتعمق تعمق السلام عليكم ورحمة الله وبركاته دريت كبرتو في تانة بيت سبوت بيت ماتو عندي يتفتح دراو نجار بدوت توكل صوتك أني عندما نجار مثل جو نجار نيلة تفنا ودو أرجلين ويمت ألوت بلا نو يلة تفنا وجنب زوج تشو لم صوتك كذي ولا يمشي أنك نجاري لم كما كنا دجا ولا من اللي فتح رجلا يسوي ولد جوات يميت أفاو بمكينة رجانو، بتعم تأنكون نبرند زي اللي تفهم بزوج تشوجن، فرانكناو متصدو مالتو، بتعم يونسني عزني. عمره مينا كان جرنا مسات. والله بعرف بكون كومنت، أوك الله شو السياب ساتو تنبر بس هو موت يمت الدساتو ناتو، أبزاي وتشو أنا بكون كومنت. جن يا أنا تاودني يا أنا جر جدل بين، بتشي أنا جر بيفتر، تفعل جن الجن يا لني هونا جزيء أو. جسلا شو نبر؟ ما لتي هنا بس عندك أنا دعمو يوتيوبر وشو دولوا ونيلاي من يارا قالوا تشكرون كاس فويسي كذا فويسي كذا تشين كلا يعني نبر والله كذا بوالا لايف واتشين قدم لي يتملكتكم نبرني لايف واتش من دنا يارا قلت تملكاتش إن أنت باتهول لا شو نورو عيت أقبو من نبر والله بالأمر أسمى سايوش أرندو بك يسدمات ما نين نارك والله زجار زجار عندي نقدر كرس مارك مسفل يكون نقدر من دلو أنا كأنا بقول شو كم ينتوش ما كنا ولاهم يانا بقول نقدر وان جلا شو براس بس تران تران بس راح شو ثون جنو بمنا منو بمنا من بزونا قرا له بس صن توت من ما تيجي هنا ترى هو أنا نقدر نو نقدر كن إني هاي صافون نقدر من دلو دعاء درقولن سؤال درقولن يلا نبت بني تاس تجارينو يمي بوس ناس كم بتوع لاندي ترى هي من فيديو يهنا مسرق وقدر لمكو دوار قول للمالت رئيس هاشم تانا برا من لا ينبرن وساعات ينبرون الله نم ياك والله لتاني أنا دوار قول لي بالمن شجرة لهم خلي لو عاد لهم دزاين الشجرة لا يعني ما ميجا دولوا فيديو يدعي يشوف ربر بقى استعمل اسمه راجي يشوف ربر عند زيارة جو ربر بلاو يدولوا تقول إني هذا شن قارن لهم مالت لا حتى كمل جن أنا تيون نكربنو بتعمل ميكوتشوت دي بتعمل معايا هون لا الحمد لله عنده دكتور راسه تيون كان يكرتاي أي كراي لو تمتاز أنا جرش لا ينبرن مش أرشح كابي درسنا بس كابي يسرق بيتك كابي نبرنا زانو تتألن يعني جانو ما زانو سووا شو بيت تعبر نورو أقدامي لا سرق يمتى مكانك بتم كزان دكان أيه زانو ولك تهيرنو تيجي زانو مسارة إذا ما تا من ديت من دادرني ما كان قوي ولك تهيرنو يا مكينا وني قد لا ونكا تجسدو دكامي دكانا بليلا مكينا السلام عليكم ورحمة الله أنجلي ود تكاتا وشاشين بابزو ميديا و چهون تا وقت آن والا یا یه نبره بزونه گرته ورتان
ታገቱ አለ ተገለበጡ አለ ብዙ ነገር ተብሏል በጣም የሚያሳዝን ነገር ነው ማለት ብዙዎች ደግሞ ፕራንክ ነው ይሄ ነገር ምንድነው ላቭ ዩ ላቭ ዩ ማታ ላይ መግባት አንቺን እንዴት ነው የምታስቡት ቪው ከፈለገን ለማታ ኔትወርክ ያለበት ቦታ ብንሆን ኦር ከተማ ብንሆን ላይቭ ገብተን እንትን አንልም ይሄ ነገር ለምን እንደዚህ እንትን በኦዲየንሶቻችን መጫወት አስፈልገ ሌላውት በተጨማር ደግሞ ይሄን ሄርንበትን መንገድ አሁን መሐመድም ማሚ ነግሯቸዋል እሷም ያወራችን ነበር ለምለምና በዚህ ሳምንት ውስጥ አንድ ፋሚሊ ቤተሰብ ሙሉ በሙሉ ሙቷል ያለች ነበር ወላሂ ስንሄድ ለለቅሶ ሄደው ላጎታቸው ለቅሶ ሄደው 14 ቤተሰብ ሚኒባስና ዶልፊ ገደል ገደል ወደ ያው መስማት ይችላሉ አለ አይደል ሬሳቸው ይወጣ በሶስት ቀን ነው ሌላው ደግሞ አይደለም ዩቲዩበሮች እንደገና ደግሞ አንድ ነገር ስንሰራ ምን አለበት እውነትን የተመሰረተ ቢሆን የዛኔ ሰው ምንነት ምን እንደደረሰ መጀመሪያ ብንረዳስ በርስ ብቻ እንትን ይገባል እንዴ ሲጀምር ማታ ያንተ አንተ ጋር ሲቀጠቅጡ የነበረው ሶስት ቪዲዮ ዩቲዩበሮች ናቸው በቃ እኔ ጋር ሲደውል 46 ሰው ነው የደወለልኝ በአንድ ሰዓት ባልሞላው ውስጥ 46 ሰው ሲደውል ነው እንደገና ሁሉንም ይቅርብ ብየዛ ጭንቀቱንም ትጪ ኮሚኒቲ ላይ አልሐምዱሊላህ ምናምን ብየ ይጻፍኩ ከዛ በኋላ እንደገና ምን ብለው እንት ይላሉ እንኳን አልሐምዱሊላህ እንኳን አተረፋችሁ ሳይሆን የሚሉት በሰራችሁ ነው በእንተናችሁ እንደዚህ ነው እንደዚህ ነው አረ ዩቲዩበሮች ሲሰሩ ራሱ አስመሳዎች እናንተ ናችሁ ያጠገባችኋቸው ምናምን እናንተ እኛንን ያጠገብናችሁ ነው እንጂ እኛንን ያጠገብናችሁ ዩቲዩበሮች ናቸው እንደዚህ የሚሉት እኮ በነገራችን ላይ ሆነ እኔ የታዘብኩት ነገር ጀማሪ ዩቲዩበሮች ነው ታይሚንግ ተጠቅመው መውጣት ይፈልጋሉ አንድ ነገር ግን እኔ እውነት እኔ ማለት ነው ስልኬ ላይ ኤዲት ብቻ ተደርጎ የተቀመጠ 17 ቪዲዮዎች አሉ ጭኝ እንኳን የማልጨርሰው ምናልባት የቪዲዮ ስራ ፈልጋ ወይንም ቪው ወይንም ለመፈመስ 100 ሺህ ያለፈ ሰው ድሮን ፌመስ ነው ምንም አያስፈልግም ቪው ይታያል ቪዲዮ ሞልቷል አይዲያ ሞልቷል ግን እንዴ ማለት የሆነ ጥሩ መረጃ ኖሯችሁ የተስተካከለ መረጃ መታቀርቡ ከሆነ ሁልጊዜ እናንተ ጥሩ መረጃ ስለምታቀርቡ ተመልካች ታበዛላችሁ በውሸት ዝም ብላችሁ ጽሑፍ አይታችሁ ቢዮንስ ምናልባት ብላችሁ ቪዲዮ መተሩ ብዙ ልጆች አላችሁ የሆነ ጊዜ አረቡ ፎአድ ከሚስቱ ማለት ሰዓት ፈልግም ትንሽ ካይቱ መራቅ ፈልጋለች ተፋተዋል በቃ ወልዳ አሶረዳሉ ወልዳ ሞታሉ ይባላል እንደገናስ ባንድ ላይ ሶስት ቪዲዮ ይሰራል አንድ ሰው ቪዲዮ ይሰሩ ሁሉ አሉ ባንድ በበኛ ጉዳይ ስድስት ቪዲዮ ሁሉ ይሰሩ አሉ እኔ አትስሩ አይደለም ይስሩ ተመልካች ጋር ለምን ያጋጩናል ቢያንስ ተመልካች ጋር የሚያጋጭ ነገር አታጣሉን አንደኛ ለማማወራት ራሱ ጥሩ አይደለም ያተፈጠረ ነገር ተማቲ ጥሩ አይደለም ከተመልካች ጋር አታጣሉን ከሰዎች ጋር እዚህ ጋር ደግሞ ማለት ነው መነሳት ያለበት ትልቁ ነጥብ ምንድነው ብዙዎቻችን ጋራ የደወሉት ዩቲዩበሮች እኛን በጥሩ ሰዓት እንኳን ማለት ነው አንድ ቀን ያላስተዋወሱን ሁሉ አሉ። ወላሂ እኔ አንድ ቀን ደውለውልኝ የማያውቁ ዩቲዩበሮች ይሄ ወላሂ መቀረፍ አለበት። አንደኛ እኛን ፈልጋችሁ ማታውቁ ዩቲዩበሮች ሁሉ አሁን ይሄ ክስተት ሲፈጠር መደወሉ እኔ ተሰሩት ውስጥ የሚያሳዝነኝ ማለት ነው። አንድ ሰው እንኳን አልሐምዱሊላህ ተረፉ ብሎ አይደለም ተመልካችን አስጨነቁ ብለው ነው ለተመልካች ተቆርቋሪ ሆነው አው ደግሞ ለምን እንደሆነ አላውቅም ወላሂ እንዴት አንተ እረን እንጃ ብቻ በጣም ነው ያናደዱኝ እኔ ዩቲዩበሮች በጣም በመቀጠል ግን እኔ ቆይ እኔ አንደኛ በተመልካች ፊት አንድ ነገር ልበላችሁ በጣም ይቅርታ ማለት እዚህ ውስጥ ላይ ከተጥቋቸው እኔ ስለሆንኩ የማታውቁት መንገድ ስላመጣችሁ ግን ይቅርታም ጠይቂያችሁ እኔ አንድ ሀቅ አለኝ እኔ ጉራጌን ሀገር እንድታዩ ይሄ ውሃ የሌለበትን ሀገር እኔ ያሳመመኝ ነገር ስለሆነ አይታችሁ ምን ያህል ስሜት እንደሚጎዳ እንድታዩት ብዬ ነው እንጃችሁ ያ እኮ ኖርማል ነው እኛ በጎ አላማ እኮ ሰንቀን ነው አይ ይሄ ነው አንቺ በጎ ነገር ሁሉ እኛ መንገድ ላይ ሁሉ እኮ ስንወቅሰው እዛ ጋር እንደውም ያየ ነው ውሃ እጄን ለመታጠብ እኔ ሰቅቆ የኔ ኡዱ ለማድረግ እነሱ ግን ይጠጣሉ ያንን ነገር ለማየት ነው ይሄር ነው ያንን ነገር ለሰው ለማድረግ ግን እንደዚህ ነገር ተፈጠረ ምን አለ መሰላችሁ ሰው የሰው ልጅ በአእምሮ ልክ ነው የሚያስበው ወላሂ ነው ወላሂ ማት ሰው ኔጌቲቭ እንትን ብሎ ማት በኔጌቲቭ መልኩ ካሰበ አሁን ብዙ ቪዲዮዎችን ቀርጸናል ሪያሊቲውን ነው የምንናገራቸው አሁንም ቢሆን ይኸውና የተሰበሰበ 69 ሺህ ብር ይዤ አብረውኝ ጉርጓዱ ቁፋሮ እንዲጀመር ስራው እንዲጀመር ነው ይያቸው የኔ ነገርሽ ደሞ ዛሬ ሳይሆን ትናንትና ከና ወታጀራ እንደገባን ነገን ይሄዳልን ብላ ተናገረች ነበር ግን በመሃል ይሄ አደጋ ሲፈጠር ምን ሆነ
ሁሉንም ሳንሰራው መጣ ያው እና ጓደኞቼ ከምንም በላይ ስሜት ይጎዳው ደግሞ እንደዛ አይደለም ወይንም ዝም ብሎ ለመዝናናትም አይደለም የህብረተሰቡ እንትን ለነረዳ አንዱ ለላ ጉራጌ ያገረን ለማሳየት ባህላችን እንዘት አለ በጣም ብዙ ነገር አለ እና የወንዙዋ እየጠጡ እንደሆነ ደግሞ እነሱ ማይተው እዚህኔ ታውጣቸው እንዲያደር ይሄን ብር ደግሞ ሳስረክብ ጉርጓዶ የሆነ በሐሳብ እንዲረዱኝ ከኔ ጋር ሰው አላት እንዲባልልኝ ነው ይጃቸው የሚሄድኩት እንጂ ልንዝናና ልንዘል እናንተ እንዳወራችሁት ይሄ ወንድ ሴት ያላችሁት እኔ ካፍቶኛል ራሴን አሞኛል ሐቅ ለማናገር ግን ክፉ አትሁን ለራሱ ያስባል አንዳንድ የሆነ መልካም ነገር ሰንቁ ጭንቅላታችሁ ላይ እኛ እናንተ እንዳሰባችሁት ክፋት አስበናል አይደለም እኔ የተሰበሰበውን ገንዘብ ለመስጠት ለማስተካከል ነው ግን ይሄ ሞኖ ሳይሳካ ነው የመጣ ነው ወጥ ከነገ በኋላ መኪና ለማሰራት سنሮጣል አንዴ ወተና ማን ነው ወልቂጤ ሳንደርስ ያለው ከተማ አረኛው ይዛ ዋና አለ ሌላ ዝሮ ዝሮ ወልቅጤ ሳንደርስ ሌላ ወደ ሆሳናና ተጅራ መገንጠያ ማለት እዛ አለ ከዛ እንደገና እዛ የለም ሲሉ ወልቅጤ አዲስ አበባ ሁሉ ይሄ ሁሉ ምንድነው መኪናውን አቁመን ማለት ነው ይሄንን ስናደርግ ለምለም ያሰበችው ያንን ችግራቸውን እንኳን ውሃውን እንዲህ አርገን ያፈሰስን እንዳናሳያችሁ ይሄ ሁሉ ችግር ተፈረ ከችግሩ በላይ የጎዳን ግን መረዳት ያቃታችሁ ዩቲዩበሮች ሌላው ይቀር እንደውም ለምለም ሌላም ሀቂታ ሌላም መርካም ስራ አስባ እዛ ውስጥ ራሱ አንድ መስጂድ አለ የሚገነባ መስጂድ አለ እና እግረ መንገድ ይሄ ኮሃ ፕሮጀክት በኋላ እናንተ ማስተዋውቁላችሁና መስጂዱ ራሱ ይገንባላችሁ እናም ብላ ሐሳቡን አንስተን ነበር ነገር ግን በዚህ ጭንቅ ሁሉ ይሄ ሁሉ አልተሳካም ማድረግ ሁሉ አልቻለም አሰን በጣም ማዚያ ጥሩ ነገር ነበር ታስበው መስጂድ አለ እዛ አካባቢ 50 አባወራ ነው ያለው መስጂድ የላቸውም ዝም ብሎ ነው በግቢያቸው በሜዳ የሚሰብሩት እና መስጊድ ጀምረው አልቻሉትም መጨረስ ይሄንን ነገር እስኪ እንቅረጸው በሚዲያ እናስተላልፈው ብዬ ሐሳቡን አምጥቼ ነበር ግን የመኪና አቃተው ከሀገር ሀገር ሲዞሩ በቃ ምን በጣም ደግሞ ይጉዳው እኮ ታግሰን እንኳን እንዳንቀርጽ ያለው ያው ኔትወርክ የለም ይሄን ነገር ደግሞ ሳናስረዳቸው ጊዜ ሲፈጅ እነሱ የልባቸውን አድርገው እኛ አገን ከዚህ ትረዳው ከዚህ ነገር ከዚህ ትረዳው ነገር ምንድነው አንተ ኢቭን በዚህ ችግር እንኳን ሙታ ቢሆን ኑሮ ወይ ሁላችንም ባንኖር ኑሮ ማለት ነው አላህ ተብቆን ነው እንጂ እንደዚህ ነው በቃ ማቲ ሆነ ደግሞ ነው በህይወት ይያለ የማይፈልግ ሰው ሁሉ ማለት ነው ከሞትክ በኋላ ባንተ ላይ መስራት ነው አንድ ዩቲዩበሮች በሆነሽ ቅጽበት የሆነሽ ነገር ማግኘት ይፈልጋል ማቲ እንደዚህ ከሆነ አንዳንዶች እንኳን አትሪሲ ያየናቸው ሰባት ጊዜ ይቀር እንደዚህ መተዛዘን የለም መተዛዘን ከለ ያየናቸው አንዳንድ ነገሮች አሉ ለምሳሌ ውሃ አድርጉላቸው ያሉበት አላህ ይጠብቃቸው ጉዳዩ ምን ነው ተመልካቹን የሰጠው ነው የሚቀበለው ሀቢቢ ተመልካቹ ምንም አላረገ በቃ ዩቲዩበሮች ሲሰሩ አሽቃባ እያሽቃበጡ ነው እያስመሰሉ ነው ፕራንክ ነው ምናምን እያሉ ሰሩላቸው ምን ሊያስብ ይችላል ተመልካች ምን ሊያስብ ይችላል በጣም ያሳዝናል እኔ ያላቀ ማንኛውም እንግዲህ ከዙ ጋር በተያዘው ለማት ቪዲዮዎች መኪና ሲሰራ ከዚህ በኋላ ቀስ በቀስ ቪዲዮዎቹን እናደርሳችኋለን ሌላ የምትሉት ነገር አለ